Zerenin date yikunam. Black, black, black. Ey, tarika cinandino. Going back, back. Kafaflo meşet, kafaflo kamagzat ayşalim bileno. Maza yavmane gano bulo. Jet oralo. Unetin midir kibbinatal. Yazdan kenar regaket. Zarin and data yokunyam black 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 ey tarika chinandenau going back back ey bakalal kwana mode shenak nak nak wara dam katamachesh nak nak hey nagagrem kasakakum sakam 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 woo zarili you can know ዘራችንን ማንጠየቅበት ጊዜ የመጣ ይመስለኛል ደስ የሚል ነገር ነው እየሰማን ያለ ነው እንግዲህ በዚህ ሳምንት ከባህር ማዶ አካባቢ አንድ የሳምንቷ አነጋጋሪ ሴት ብቅ ብላለች ኢትዮጵያዊ ናት ጋዜጠኛ ሄርሜላ ናት እንግዲህ ቢሄሬን ሚገዛኝ ካለ ቢሄር መተውቀን እሸጣውሎ ያለች ነው እሱን ዜና እየተከታተልን ነበር ቤት አካባቢ ካጎቴ ጋር ደቅ ብለን አየናት በጣም ደስ አለን ይሄ ቢሄር ተኮር ፖለቲካ ሊጋር ነው በሚል ሳቤ በጣም ደስ አለኝ 0.01 ሳንቲ ነው መነሻው ሂሳብ ብላለችና ወዲያው እሱን እንደሰማው እንግዲህ አጎቴ ወዲያው የብሄር መታወቂያህን አውጣና ለመሸጥ ተዘጋጃልኩት ኖ ኖ አሁን ሂሳብ በሚጥለው ሂሳብ አያዋጣኝም አለ ማለት አልኩት የኔ በዶላር ነው የሚሸጠው አለ እንዴት ምን ማለት ነው በዶላር ነው የሚሸጠው አልገባኝም ስለው ለአምጪው እንዲከፈል ህግ ያስገድዳል አለ ላምጪው እንዲከፈል አሁንም ብዙ ግልጽ አልሆነልኝም ስለው መጀመሪያ ይሄ የብሄር ተኮር ፖለቲካና በብሄር መከፋፈልን ያመጡት እነዛ ባለ ዶላሮቹ ናቸው ሐሳቡ የመጣው ከነሱ ነው ስለዚህ እኔ ደግሞ ከመጣበት ቦታ በመጣበት ዋጋ አትርፌ መሸጥ ነው የምፈልገው ስለዚህ በዶላር ነው የምሸጠው አለ ያርግል ይመች በዶላር ቸብቹ አሁን ስንት ልትሸጠው ነው አልኩት ወው እኔ መክበሬ ነው አለ እኔ ወደ ሀብት መተኮሴ ነው አለ ይሄ የብሄር መታወቂያ መሸጥ ከተጀመረ እኔ ተተኮስኩ አለ ለምን እለዋለሁ 86ቱን ብሄር ደሜ ውስጥ ስላለ አለ የ86ቱን በሽርቻሮ ነው አንድ በአንድ እያወጣሁ የምሸጠው አለ አይ አጎቴ ጨዋታ ካይጠገብም ግን እንዴት እንደዚህ ከፋፍለ ስለማሰብ ወይም ደግሞ እንዴት በዝርዝር እያንዳንዱን ብሄር ስለመሸጥ አሰብ ካልኩት ልጆኛ ነው አለ እናቴ ነበረች ያኔ ካስማሰ ሚሉትን ዘፋኝ የለም እናቴ በጠዋት ትነሳና እኔን በጀርባዋ ጣል አድርጋ በማለዳ ትነስቼ በዱር አቆጣጠር ማታ አራዊት ነው ስባላየው ያቺ ቆንጆ ወጣ እያለች ወደ ገበያ እኔን አዝላኝ ትሄድ ነበር አለ እናቴ ገበያ አዝላኝ ጥማድ በሬ ያኔ 80 ብር ነው የሚሸጠው አለ እናቴ ከዛ ጉልበተኛ በሬ ለመግዛት ሄደች ገበያ እኔን እንዳዘለችኝ ነው ይሄ በሬ ስንት ነው አለች 90 ይባላል አለ ትይ ሁለቱን 40 ትሸጣለህ አለች ለምን አላት በቃ እኔ የምፈልገው ለእርሻ ነው ጉልበቱን አይቼ ነው ስትል ሰውየው ጠጋለና እመቤቴ በዘጠና በሰማንያ አይደለም እኚህ ሁለት በሬ ጉልበታቸው ጉበታቸው እንኳን በዛ ዋጋ ያዋጣኛል አለ አሀ አልኩ እኔ በእናቴ ጀርባ ሆኜ አስተዋልኩ ነገሮችን በጅምላ ከመሸጥ ከፋፍሎ መሸጥ እንደሚያዋጣ ያወቅኩት ያኔ ነው አለ አይ አጎቴ እናሳ አሁን እያንዳንዱን ብሄር ከፋፍለ ሸጠ ምን ትጠቀማለህ አልኩት ዘርዬ ምን አጠፋው ከፋፍሎ መሸጥ ከፋፍሎ ከመግዛት አይሻልም ብለህ ነው ወረኛ ነገር ነው እና ዝም በላልኩት ከሱ ጭው ይወጣል ያው እሱ ቁማር ይወዳል ታውቃላችሁ እና አጎቴ ያው ቁማር በመጨረሻ ይወዳል ሙዱ ነው ወደ ውላጣለና ተውቶ ነው ወደ ጨዋታ ያለና ቁማር ቤት ሄደ ቁማር ቤት ትንሽ ላጥላጥ ካርታ ምናምን እየተጫወተ ይበሉታል ማለት ነው ተንኮለኛ ነው ልክ ሲበላውቆ ነገር ይፈልጋል በቃ የጨዋታ ምናምን ተጭበርብሯል ብሎ አውቆ ነገር ፈለገ ምናምን ድብድብ ተነሳ ምናምን ባምባዋ ጠርሙስ ኮ አረጉት ግባሩን ውይ ተብሎ ጩኸት ወደ ሆስፒታል እሱን ተሸክሞ ድጋሚ እየተከሄደ ከዛ እንዳጋጣሚ ዶክተሩ ወጥቶ ነበረ ነርሷ መጣችና አየችው የሆነ ነገር ልትሰፋ ፈለገችና ቶሎ በል እንትን ሂድና እንደዚህ ክር መርፌ እንትን ግዛ መድኃኒት በዚህ ምናምን ብላ ላከች ማለት ነው ሮጦ ሄዱና ከካርታ ቤት የመጡ ሰዎች ሁሉ ወደ ፋርማሲ ምናምን ተበታተኑና ሁሉም ለካ ሲመለሱ የሐኪም ወረቀት የለም ማዘዣ አረ የለም ማዘዣ ሰውየው ደሙ ፈሶ ማለቁ ነው ማዘዣ የለም ምን ይሻላል ማዘዣ የለም ሲባል አለን ማዘዣው ማነጋ ነው ብሎ ጄጦራ ለወጣ
እዛው ደሙ በዞሩ አለከውና ቁማር መጥፎ ነው ለማለት ብዙ ሰው ህይወቱን ያጣው በቁማር ነው ለማለት ነው። ቁማር ቤት የምታዘወትሩ ሰዎች በዛ አጋጣሚ ትምህርት እንደሆናችሁ ነው። የጨለለ ሰው አለ በቁማር በሴት የጨለለ አለ። አንዳንዱ ምን አለ ዮናውን በሴት የጨለለ ስልዶ አንዱ ሰው እየተዛለኝ አንዱ ነው በሴት አፈቀረና ክዳው ሄደች ለብዙ አመት አላያት። ከዛ በቃ ህይወቱን በመጽሐፍ ደበቀ ያነበበ የፍልስፍና መጽሐፎች ማንበብ ጀመረ። ሰውየው ተፈላሳፊ ሆነ። ከዛ የሆነ ሰዓት ምድር ክብናት የሚለውን አይ ምድርማ ፍላት ናት አለ። እንደዚህ ሰርፌስ ፍላት ናት በቃ ፍላት ናት ብሎ ገገመ ማለት ነው። እና መጠጥ ቤት እየሄደ ከሰው ጋር ይከራከራል ሊጣላል ምናምን። እህ ምድር ክብናት የምትሉ ሰዎች አስተሳሰብ ነው በጣም የማይመቸኝ ብሎ ጨዋታ ይጀምራል። አረ ተው አንተ ምድር ክብናት ምናምን ተው ምድርማ ፍላት ናት ይላል። ከስንት አመት በኋላ መጠጥ ቤት እየቀመቀመ ያቺ ጥላ ሄደችው ፍቅረኛ ከቻላለች ከየት መጣሻላት ቢራዛ ቁጭ ብላለች። አንተን ተከትዬ መጣሁ አለች። አንተን ተከትዬ መጣሁ ከስንት ዓመት በኋላ ይኸው ከ15 ዓመት በኋላ ናፈከኝ አንተ ያለህበትን አጠያይቄ መጣሁ ስትል ይህን ሁሉ ዓመት ቆይተሽ ዞረሽ ከመጣሽማ እውነትም ምድር ክብናት አለ። የዛን ቀን አረጋገጠ። ይህ የብሔሩ ጉዳይ ነው ዋናው ፎከስ ያደረግንበት ዛሬ ጉዳያችን። ርዕሰ ሀሳቡ ገና ሲነሳ በዛ በብሔሩ ጉዳይ ላይ ነው እና የብሔር መታወቂያችንን እያወጣን ጆሮ ጉንዱን ጆሮ ጉንዱን እያልን የኢትዮጵያዊነት መታወቂያችንን ከፍ የምናደርግበት ጊዜ ይመጣል። ቅርብ ነው፣ ደርሷል። ዘራችንን ገና ስንጠየቅ ዘሬን እንዳትጠይቁና ብላክ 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 ታሪካችን አንድ ነው። ጎን ባክ ባክ ባክልል ከሆነ ሙደሽ ናቅናቅናቅን ወረዳም ከተመቸሽም ናቅናቅናቅን ንግግርም ካሳቀቅ ሳቅም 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 የሚባልበት ጊዜ ደርሷል። ለማንኛውም ዘና ፈታ በሉልኝ። ሁሌም እንደምንላችሁ ክላስ ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶ ትደር ይላል ዜዶ ራሱ። የነገ ሰው ይበለን። ቸው ቸው። ዛሬን እንዳትጠይቁኝ ብላክ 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 ታሪካችን አንድ ነው። ጎውን ባክ ባክ ባከለል ኳና ሞደ ሸናቅናቅናቅን ወረዳም ከተመቸሽ ንግግሬም ካሳቀክም ሳቅም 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 ዛሬ ልዩ ቀን ነው። ዘራችንን ማንጠየቅበት ጊዜ እየመጣ ይመስለኛል። ደስ የሚል ነገር ነው እየሰማን ያለ ነው። እንግዲህ በዚህ ሳምንት ከባህር ማዶ አካባቢ አንድ የሳምንቷ አነጋጋሪ ሴት ብቅ ብላለች። ኢትዮጵያዊ ናት፣ ጋዜጠኛ ሄርሜላ ናት። እንግዲህ ብሔሬን የሚገዛኝ ካለ ብሔር መታወቂያን እሸጠዋለሁ እያለች ነው። እሱን ዜና እየተከታተልን ነበረ ቤት አካባቢ ከአጎቴ ጋር ደቅ ብለን አየናት። በጣም ደስ አለን። ይሄ ብሔር ተኮር ፖለቲካ ሊቀር ነው በሚል እሳቤ በጣም ደስ አለኝ። 0.01 ሳንቲም ነው መነሻው ሂሳብ ብላለች። እና ወዲያው እሱን እንደሰማው እንግዲህ አጎቴ ወዲያው የብሔር መታወቂያህን አውጣና ለመሸጥ ተዘጋጅ አልኩት። ኖ ኖ፣ አሁን እሷ በምትለው ሂሳብ አያዋጣኝም አለ። ማለት አልኩት የኔ በዶላር ነው የሚሸጠው አለ። እንዴት? ምን ማለት ነው በዶላር ነው የሚሸጠው? አልገባኝም ስለው ለአምጪው እንዲከፈል ህግ ያስገድዳል አለ። ለአምጪው እንዲከፈል አሁንም ብዙ ግልጽ አልሆንልኝም ስለው፣ መጀመሪያ ይሄ የብሔር ተኮር ፖለቲካ እና በብሔር መከፋፈልን ያመጡት እነዛ ባለ ዶላሮቹ ናቸው። ሀሳቡ የመጣው ከነሱ ነው። ስለዚህ እኔ ደግሞ ከመጣበት ቦታ በመጣበት ዋጋ አትርፌ መሸጥ ነው የምፈልገው። ስለዚህ በዶላር ነው የምሸጠው አለ። ያርግል ይመች፣ በዶላር ቸብችቡ። አሁን ስንት ልትሸጠው ነው አልኩት። ወው እኔ መክበሬ ነው አለ። እኔ ወደ ሀብት መተኮሴ ነው አለ። ይሄ የብሔር መታወቂያ መሸጥ ከተጀመራል እኔ ተተኮስኩ አለ። ለምን እለዋለሁ? 86ቱን ብሔር ደሜ ውስጥ ስላለ አለ። የ86ቱን በችርቻሮ ነው አንድ በአንድ እያወጣሁ የምሸጠው አለ። አይ አጎቴ ጨዋታ ካይጠገብም፣ ግን እንዴት እንደዚህ ከፋፍለ ስለማሰብ ወይም ደግሞ እንዴት በዝርዝር እያንዳንዱን ብሔር ስለመሸጥ አሰብክ አልኩት። ልጆኜ ነው አለ። እናቴ ነበረች ያኔ ካስማሰ የሚሉትን ዘፋኝ የለም። እናቴ በጠዋት ትነሳና እኔን በጀርባዋ ጣል አድርጋ በማለዳት እኔ ስቼ በዱር አቆጣጠር ማታ አራዊት ነው ስባላየው ያቺ ቆንጆ ወጣ እያለች ወደ ገበያ እኔን አዝላኝ ትሄድ ነበር አለ። እናቴ ገበያ አዝላኝ ጥማድ በሬ ያኔ 80 ብር ነው የሚሸጠው አለ። እናቴ ከዛ ጉልበተኛ በሬ ለመግዛት ሄደች ገበያ። እኔን እንዳዘለችኝ ነው ይሄ በሬ ስንት ነው አለች። 90 90 ይባላል አለ። ትጭ ሁለቱን 40 ትሸጣለ አለች። ለምን አላት። በቃ እኔ የምፈልገው ለእርሻ ነው ጉልበቱን አይቼ ነው ስትል፣ ሰውየው ጠጋ አለና
እመቤቴ በዘጠና በሰማንያ አይደለም እኚህ ሁለት በሬ ጉልበታቸው ጉበታቸው እንኳን በዛ ዋጋ ያዋጣኛል አለ። አሀ አልኩኝ በእናቴ ጀርባ ሆኜ አስተዋልክ ነገሮችን። ነገሮችን በጅምላ ከመሸጥ ከፋፍሎ መሸጥ እንደሚያዋጣ ያወቅኩት ያኔ ነው አለ። አይ አጎቴ እናሳ አሁን እያንዳንዱን ብሔር ከፋፍለ ሸጠ ምን ትጠቀማለህ አልኩት። ዘርዬ ምን አጠፋው? ከፋፍሎ መሸጥ ከፋፍሎ ከመግዛት አይሻልም ብለህ ነው? ወረኛ ነገር ነው እናት ዝም በል አልኩት። ከሱ ጭው ይወጣል። ያው እሱ ቁማር ይወዳል ታውቃላችሁ። እና አጎቴ ያው ቁማር በመጨረሻ ይወዳል ሙዱ ነው። ወዲያው ላጣለና ተውቶ እኔ ወደ ጨዋታ ያለና ቁማር ቤት ሄደ። ቁማር ቤት ትንሽ ላጥላጥ ካርታ ምናምን እየተጫወተ ይበሉታል ማለት ነው። ተንኮለኛ ነው። ልክ ሲበላ አውቆ ነገር ይፈልጋል። በቃ የጨዋታ ምናምን ተጭበርብሯል ብሎ አውቆ ነገር ፈለገ ምናምን ድብድብ ተነሳ ምናምን ባምቧ ጠርሙስ ኮ አረጉት ግባሩን ው ተብሎ ጩኸት ወደ ሆስፒታል እሱን ተሸክሞ ድጋሚ እየተከሄደ ከዛ እንዳጋጣሚ ዶክተሩ ወጥቶ ነበረ። ነርሷ መጣችና አየችው የሆነ ነገር ልትሰፋ ፈለገችና ቶሎ በል እንትን ሄድና እንደዚህ ክር መርፌ እንትን ግዛ መድኃኒት በዚህ ምናምን ብላ ላከች ማለት ነው። ሮጦ ሄዱና ከካርታ ቤት የመጡ ሰዎች ሁሉ ወደ ፋርማሲ ምናምን ተበታተኑና ሁሉም ለካ ሲመለሱ የሐኪም ወረቀት የለም ማዘዣ። አረ የለም ማዘዣ፣ ሰውየው ደሙ ፈሶ ማለቁ ነው፣ ማዘዣ የለም፣ ምን ይሻላል? ማዘዣ የለም ሲባል አለን ማዘዣውማ ነጋ ነው ብሎ እንጂ ጦር አልወጣም። እዛው ደሙ ፈሶ ነው አለቀውና ቁማር መጥፎ ነው ለማለት ብዙ ሰው ህይወቱን ያጣው በቁማር ነው ለማለት ነው። ቁማር ቤት የምታዘወትሩ ሰዎች በዚህ አጋጣሚ ትምህርት እንዲሆናችሁ ነው። የጨለለ ሰው አለ፣ በቁማር በሴት የጨለለ አለ። አንዳንዱ ምን አለ የሆነ አሁን በሴት የጨለለ ስል እንደውም አንዱ ሰው ትዝ አለኝ። አንዱ ነው በሴት አፈቀረና ክዳው ሄደች፣ ለብዙ ዓመት አላያት። ከዛ በቃ ህይወቱን በመጽሐፍ ደበቀ። እያነበበ የፍልስፍና መጽሐፎች ማንበብ ጀመረ። ሰውየው ተፈላሳፊ ሆነ። ከዛ የሆነ ሰዓት ምድር ክብ ናት የሚለውን አይ ምድርማ ፍላት ናት አለ። እንደዚህ ሰርፌስ ፍላት ናት፣ በቃ ፍላት ናት ብሎ ገገመ ማለት ነው። እና መጠጥ ቤት እየሄደ ከሰው ጋር ይከራከራል፣ ይጣላል ምናምን። ይሄ ምድር ክብ ናት የምትሉ ሰዎች አስተሳሰብ ነው በጣም የማይመቸኝ ብሎ ጨዋታ ይጀምራል። ኧረ ተው አንተ ምድር ክብ ናት ምናምን፣ ተው ምድርማ ፍላት ናት ይላል። ከስንት ዓመት በኋላ መጠጥ ቤት እየቀመቀመ ያቺ ጥላ የሄደችው ፍቅረኛ ከቻላለች፣ ከየት መጣሽ አላት። ቢራ እዛ ቁጭ ብላለች። አንተን ተከትዬ መጣሁ አለች። አንተን ተከትዬ መጣሁ ከስንት ዓመት በኋላ ይኸው፣ ከ15 ዓመት በኋላ ናፈከኝ፣ አንተ ያለህበትን አጠያይቄ መጣሁ ስትል፣ ይህን ሁሉ ዓመት ቆይተሽ ዞረሽ ከመጣሽማ እውነትም ምድር ክብ ናት አለ። የዛን ቀን አረጋገጠ። ይሄ የብሔሩ ጉዳይ ነው ዋናው ፎከስ ያደረግንበት ዛሬ ጉዳያችን። ርዕሰ ሀሳቡ ገና ሲነሳ በዛ በብሔሩ ጉዳይ ላይ ነው እና የብሔር መታወቂያችንን እያወጣን ጆሮ ጉንዱን እያልን የኢትዮጵያዊነት መታወቂያችንን ከፍ የምናደርግበት ጊዜ ይመጣል። ቅርብ ነው፣ ደርሷል። ዘራችንን ገና ስንጠየቅ ዘሬን እንዳትጠይቁና ብላክ ታሪካችን አንድ ነው። ጎን ባክ በክልል ከሆነ ሙደሽ ናቅን ወረዳም ከተሞቸሽም ናቅን ንግግርም ካሳቀቅ ሳቅም የሚባልበት ጊዜ ደርሷል። ለማንኛውም ዘና ፈታ በሉልኝ። ሁሌም እንደምንላችሁ ክላስ ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶ ትደር ይላል ዜዶ ራሱ። የነገ ሰው ይበለን። ቸው